ሊያዙ የወጡ ቀን የዛን ቀን እኛ እንዴት እንሆናለን አልኳቸው። አላህን ያዙዋል ኡነተም አላህ ሆነ ንሳቸው 3 አመት ሲታሰሩ አላህ ደገፈን እከሌ ከሌ ሳንል አላህ ብቻ ደገፈን አልহামዱሊላሂ ረብል ዓለሚን። ማታውን ሊገደሉ ታስቦ ነበር ሳቸውና ሌላ አንድ ሰው ያኛው ሰው የተገደለ ሳቸው ቤት ባለመገኘታቸው ባጥር ዘለው ገብተው አልጋና በርሜል ሳይቀር ፈትሸው አጧቸው። አፈጣጠራቸውም ሃይባቸውም አቋማቸውም ሁኔታቸውንም ስታይ ደሞ ማራኪ ነበሩ ማለት ይችላል። አባታቸው እጅግ የተከበሩ ዓሊም ናቸው። ሐጂ አህመድ ኢብን ዑመር ኢብን ሙሳ ይባላሉ። መሰረታቸው ወሎ ወረህመኑ ሲሆን እስላማዊ የገዢ መደብ ማመዶች ዝርያ ውስጥ ይፈረጃሉ። ሼህ አህመድ የኑሩት በደራ ወረዳ በመሆኑ ሐጂ አህመድ ደራ በመባል ታወቃሉ። እናታቸው ወይዘሮ ዙበይዳ ቢንት ሼህ አህመድ ኢብን ሐጅ መሐመድ አረብ ሲሆኑ በስገራሚ ሁኔታ ወይዘሮዋ በአባታቸውም ሆነ በእናታቸው በኩል የታዋቂ ዓሊም ቤተሰብ ናቸው። ከጥንት ጀምሮ የሀበሻ መሻይሆች ታሪክ በየትኛውም ሙስሊም ሀገራቶች በሙሉ ከሚገኙት መሻይሆች ታሪክ ጋር ሲነጻጸር እኛዎቹ በወርቃማ ታሪካቸውና በመልካም ገድላቸው ልቀውና በልጠው እናገኛቸዋለን። እንዴት ለሚለው በዘመናቸው የነበሩት የእስላም ጠል የሚያደርሱባቸውን ግፍና በደል ሳይበግራቸው የመከራን ዘመን ተቋቁመው እያስተማሩ እስላምን ለትውልድ በማስተላለፋቸው መልካም ገድላቸው ሲታይ እጅግ ልቀውና ጎልተው አገራቸውንም ትውልዳቸውንም አኩሪ ሆነው አልፈዋል። የሀበሻ መሻይዎች እንደ አረቡ ዓለም ደሞዝ እየተከፈላቸው ሳይሆን ቁርአን የሚያስቀሩት እስላማዊ እውቀትን የሚያደርሱት ያለምንም ክፍያ በነጻ ነው። የተወለዱት ሸዋ ክፍለ ሀገር ደራ ወረዳ የምትባል ገንዳ አረቡ የምትባል መንደር ውስጥ ነው የተወለዱት። ከአባታቸው ሐጂ አህመድ ዑመር ደሪ ይባላሉ። ከእናታቸው ወይዘሮ ዙበይዳ አህመድ ነው የተወለዱት። በትክክል የተወለዱበትን ጊዜ ለማስታወስ እንትን ላለው ግን የሐጂ መሐመድ የሐጂ አህመድ ደራ ከዛ ከወይዘሮ ዙበይዳ ከወለዷቸው ልጆች 6ኛ ገደማ ናቸው። የሀገራችን ሙስሊሞች ነባራዊ ገጽታን የሚያጎሉ ሀገር አብቂ ትውልድ አፍላቂ አሻራዎችን ያኖሩት ራሳቸው እየታሰሩ ሌሎች ነጻነት ታግለው ነው። የሀበሻቸው ግዝፈት ጎጆን ጥለው የሌሎችን ስቃይ ቀንበር በመሸከም የህብረተሰብን ህይወት እንቆቅልሽ መፍታት ነበርና ስለ ህዝባቸው ሲሉ ተድላና ደስታቸውን በእንግልት የተኩ አያሌ የእውቀት አባቶች ነበሩ። ሀገራችን ካፈራቻቸው ታላላቅ የእውቀት አባቶች አንዱ ስለሆኑት የእውቀት ሊቅ ባጭሩም ቢሆን የህይወት ታሪካቸውን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። በተወለዱበት ደራ ወረዳ ልዩ ስሙ ገንዳ አረቡ በተባለው ስፍራ እድሜያቸው ለትምህርት ሲደርስ በአባታቸው ቁርአን ማንበብ ተምረዋል። በተጨማሪም ከሐነፊ መዛሀብ የተወሰኑ ኪታቦችን ተውሂድ፣ ተጅዊድ እና የከዋክብ ጥናት ከአባታቸው ቀሰሙ። አይነተኛ መምህሮቻቸው የሚባሉት ሐጅ አሊ አደም፣ ሐጅ አብዱል ባሲት፣ ሐጅ ሙሐመድ ሳኒ ሐቢብ፣ ሼህ ሙሐመድ ራፊ እኒሁና ሌሎቹ ናቸው። የኒህን ታላቅ የእውቀት አባት ሕይወት አክሊል የደፋው ዘውድ የጫነውም በእነዚህ የእውቀት አባቶች እስትንፋስ ላይ ነው ማለት ይቻላል። በእውቀት ፈርጥ በሆኑ ሸዎች መለኮታዊነትን ጎርሰዋል፣ አይናቸውንም ገልጠዋል። የሀገራችን ኩራት የሆኑት ታላቅ የእውቀት አባት ከውጭ ሀገርም ተመርቀዋል። ቅዱስ ከተማ መካ በመስጅደል ሐራም ከአባ ያገኟቸው የፓኪስታን ሙፍቲ ሼህ ሙሐመድ አብድረሺድ ኑዕማን በችሎታቸው ተማርከው ኩቱቡ ሲታን እንዲያስተምሩ ፍቃድ የተሰጣቸውም ናቸው። ሐጂ ሙሐመድ ሳኒ ሐቢብ ሌስ የነበሩ እሳቸው ፈና ፈኑ ለመቅረት ደግሞ እዛ ሄዱ ነው ተጨረሱ በኋላ እዛ ሄዱ ሁሉም ፈን ቀርተው
የሻፍያውንም ሐናፍያውንም ሁሉንም ቀርተው ወደ አገራቸው ወደ መቀራት መጡ። አገራቸውም ሲመጡ የደርግ እንቅስቃሴ ነበር። በሰቦቻቸው ባላባቶች ናቸው። ባላባት እዛ ጊዜ ይታደናል። በዛ ሽግግር ምክንያት ወደ አዲስ አበባ መጡ። ሐጂ ሳኒም ይህንን ፊክራ ደገፉ። ሐጂ ሳኒ ደግሞ ከደሴ የመጣው አዲስ አበባ አንዋር መስጂድ ገብተዋል። ዑመር ሰነተሪ ያስተምራሉ። እዛ ደሴ ወይዘሮ ስህን ያስተምሩ ነበረ። አዲስ አበባ ለተፍሲሩ ምናምን አዲስ አበባ መጡ። ዑመር ሰነተሪም ያስተምሩ ነበረ። ገና መጅልስን አላቋቋሙም ነበረ። አባቴ መጡ። ብቻቸውን ነበር የመጡት። ቤተሰብ ይዘው አልመጡም። አዲስ አበባ ገቡ። ሐጂ ሳኒ ይህንን ሀሳብ ደገፉ በደንብ። አንዋር ቦታ ተሰጣቸውና አንዋር ማቅራት ጀመሩ። እዚህ መሀል ሐጂ ራፊዕ መጡ። ሐጂ ራፊዕ ላይ ቁጭ አሉ። ሐጂ ሳኒም ሐጂ ወሌም ቁጭ ብለው መቅራት ጀመሩ። ሐጂ ራፊዕ ላይ ኩቱበ ሲታን ኢጃዛ ወሰዱ። በወቅቱ የነበረው እንዳሁኑ እኔ ነኝ አሊም አንተ ነህ ጃሂል አልነበረም። ሐጂ ሳኒና ደረሳቸው ሐጂ ወሌ በዛ ዒልማቸው ሐጂ ራፊዕ ሲመጡ ሁለቱም ከወንበራቸው ወርደው እግራቸው ስር ቁጭ ብለው ቀሩ። ተናዙል የሚባል ነገር አለ። ዝቅ ማለት የሚባል ነገር አለ። ለዓሊም ዝቅ ማለት በውጪ ትምህርት መማራቸውን አይደለም የማውቀው፣ ለተማሩት ትምህርት እውቅና መሰጠታቸውን ነው። በውጪ ሐጅ በሄዱበት ከአንድ ፓኪስታናዊ ዓሊም፣ ከአንድ ኢራቃዊ ዓሊም ከሁለቱ እውቅና የተሰጡ መሆኑን አውቃለሁኝ። ሼህ ሙሐመድ ወሌ የኢትዮጵያ እስልምና ጉዳዮች ከፍተኛ ጉባኤን ከነ ሐጅ ሙሐመድ ሳኒ ጋር በመሆን የመሰረቱ በዳዋና ኢፍታ ዘርፍ በሊቀመንበርነት ያገለገሉ ታላቅ ሰው ናቸው። ከ1983 ወዲህ እንደ አዲስ በተቋቋመው የኢትዮጵያ ዓሊሞች ማኅበርም በሊቀመንበርነት አገልግለዋል። ሼህ ሙሐመድ ወሌ የሸሪያ ፍርድ ቤት አግባብ ያለው ሕጋዊ እውቅና ኑሮት እንዲቋቋም ከ1983 እስከ 1987 ባሉት ዓመታት ከፍተኛ መሥዋዕትነትን የጠየቀ ትግል አድርገዋል። በወቅቱ ከነበሩ የሀገራችን መሪዎች በዚህና በተመሳሳይ እስላማዊ አጀንዳዎች ላይ ጥልቅና ወሳኝ ውይይቶችን አድርገዋል። አገር የሚነቀንቁ ዓሊሞች ሐጂ ሳኒ ስር ይቀሩ ነበረ። የሚያግዟቸውም ነበሩ። ደግሞ ዓሊሞቹ ነው አዝሃር ክርጆች አዝሃር የተመረቁ ከነበሩት ደረሶቻቸው የዕልም ደረጃቸው የማስተማር ብቃታቸው የመግባባት ብቃታቸው ካለው ማህበረሰብ ጋር አዲስ አበባ ላይ ከነበረው 15 መስጂድ ነው አዲስ አበባ ላይ የነበረው። እነ በጣት የሚቆጠሩ መስጂዶች ናቸው ጀማዓ የሚሰገደው። ያንን ማህበረሰብ ሊያነቃልኝ ይችላል፣ ስፔሻሊ ደግሞ ወጣቱን ሊያነቃልኝ ይችላል ብለው የሚያስቡት ያሰቡት ሐጂ መሐመድ ወሌን ስለሆነ ያ ሁላ ሼክ ቁጭ ብሎ ሐጂ መሐመድ ወሌን ነጥለው አንስተው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የዳዕዋ የፈትዋና ኢርሻድ ሰብሳቢ አለኝ እኔ ማህተመ አለ እስከ ዛሬ ለታሪክ ይቀመጥ ብሎ ቢላሉ ሐበሺ ማዕከል ውስጥ አለ። መጅሊስ በዛን ጊዜ በጣም ምርጥ ነበረ። ኢትዮጵያ እስልምና ዛሬ የተመሰረተበት ነበር የመሰለው። ሐጂ ሙሐመድ ሳኒ የሚከፍሉት መስዋዕትነት ከእውቀት ጋር ከተሟላ ዝግጅት ጋር ብዙ ትግል እያደረጉ ብዙ መስዋዕት እየከፈሉ መጅሊሱ በጣም ቆንጆና ሌላ ዓለም ላይ የሌለ ሌላ ዓለም ላይ አሁን እስላም ሙስሊም የሚባሉት አገሮች ላይ ያለው መጅሊስ የማይሰራውን ያክል ይሰራ ነበር። የዛን ጊዜ መጅሊሱ በጣም ብዙ ነገር ለሙስሊሙ የተጀመረው የዛን ጊዜ ነው። እንዳለመታደል ሆኖ የእሳቸው እድሜ እሱን ከመሰረቱ በኋላ ብዙ ባለመቆየታቸው አሁን ያለው መፍረክረክ እንዳይፈጠር ሳያደርጉት ቀሩ እንጂ አጭር ጊዜ በመሆኑ በእነሱ ጊዜ በጣም ሁለቱ ነበሩ የሚታገሉት፣ የኛው በትምህርት ያኛው ሐጂ ሙሐመድ ወሌ በማስተማር እነዛ በማደራጀት ከዓለም ሙስሊም ጋር የኢትዮጵያ ሙስሊም ለማስተዋወቅ ራሽያ ሄደው ዛሬ ከራሽያ ከሶቪየት ህብረት የተገነጣጠሉትን 9 ሙስሊም አገሮች ጎብኝተው ኢትዮጵያ የምትባል የነጃሺ አገርና የቢላል አገር እያሉ የነ ቡኻሪና የነ ሙስሊም አገር እዛ ነው፣ ወደ ራሽያ ነው። እነዛን ሁሉ ጎብኝተው አስተዋውቀው ለአረብ ሀገሮችን በሙሉ እየዞሩ ሲያስተው ሙስሊም ከዛ በፊት ኢትዮጵያ ውስጥ መኖሩን ዓለም በደንብ አያውቅም ነበረ። ነጃሺ የሚባለውን ቢያነበው በወረቀት ላይ ይህን ያክል 50% ወይም ከ50% በላይ የሀገሪቱ ህዝብ ሙስሊም ነው የሚለውን አያውቅም ነበር። እነሱ ናቸው ያስተዋወቁት።
እነሱ ናቸው እዚህ ሀገር ውስጥ እንቅስቃሴ እስላማዊ እንቅስቃሴ ሩህ እንዲዘራበት ያደረጉት እነሱ ናቸው። በጥሩ ሁኔታ ነበር ማለት እንጅራለን። ለምን እኔ የመጅሊሱን ጥንካሬ ሙስሊሙን ወክለው በሐጅ ኮሚቴ መጡ ነበር መካ ውስጥ። ሲመጡ ያገርን ክብር ተጠብቀው አስተናግደው ኢትዮጵያን ታሪክ በተለያየ ጋዜጦች መግለጫ ሁሉ ይሰጡ ነበር። አክስታውሳለሁ ካዝ ጋዜጣ ኢንተርቪው አድርጓቸዋል። አነድዋ ጋዜጣ መካ ውስጥ አድርጓቸዋል። የኢትዮጵያ እስልምናና የሙስሊሞቹን ጉዳይ በደንብ አድርገው ነበር የሚያብራሩት። ሰማ እና ምእምናኑንም መርተው ሲመጡ በዛን ጊዜ እንደምታስታውሰው እኔ መካ ውስጥ ነው ያደግኩት። አዋቶች ቤት ነበር። ዑለማዎች ሲመጡ፣ ኮሚቴዎች ሲመጡ እኛንን የምናሳርፋቸው የእኛ ጀማዎች ቤታችን ራሱ በሐረም ዙሪያ ስለነበር መዲና መካም ቤታችን አሳርፈን አብልተን አጠጥተን አሸኛኘት አድርገን ልዩ ካርድ መጓጓዣ ወደ መዲና መካ አውጥተን ነበር የምንሸኛቸው። እና የኢትዮጵያ ሙስሊሞችም እንደ ሌላው ሙስሊም ዓለም ተከብሮ መሄድ ነበረ በኩልነት። የሸሪያ ፍርድ ቤት በኢትዮጵያ ህገ መንግስት ውስጥ እንዲካተት ተጠይቆ ህገ መንግስት ረቂቅ ሊጀመር ሲል በኢህአዴግ ፓርቲ ውስጥ ክርክር ተነሳ። ምን አይነት ክርክር? በአንድ ሀገር ሁለት ፍርድ ቤት ይቋቋማል አይቋቋምም? ብዙ ቀን ክርክር ሲደረግ ቆይቶ አንድ ቀን ሊወሰን በፍጹም በአንድ ሀገር ውስጥ ሁለት ፍርድ ቤት አይቋቋም ተብሎ ሊወሰን በድምፅ ብልጫ እንዲወሰን ተወሰነ። በድምፅ ብልጫ የሚወሰን ከሆነ 20 አይሞሉም ሙስሊሞች እዚህ ያሉት፣ እዛ ያለው በሺ የሚቆጠር በሙሉ ያለው ሌላ ነው። ስለዚህ ተዋጥን እኮ በድምፅ እንደተስማማን ነው የሚቆጠረው አሉና፣ ምን መፍትሄው ምንድን ነው? አንድ ሀደሬ ናቸው የመለስ አስተማሪ የነበሩ ስማቸውን አላውቅም። ድሮ መለስ እዚህ ውንጌት በሚማርበት ጊዜ ያስተምሩት የነበሩ ሀደሬ ናቸው። ይህን ስብሰባ ረግጠን ከወጣን ቢወሰን እንኳን ዋጋ የለውም፣ ይህን ስብሰባ ረግጠን ካልወጣን ከተወሰነ እንደተስማማን ነው የሚቆጠረው ብለው ከሌሊቱ 6:30 ስብሰባ ረግጠው ወጡ። በሳምንቱ መለስ ምን ብሎ ጠቅላይ ሚኒስትሩ የዛን ጊዜ ፕሬዚዳንት ነው መሰለኝ፣ ፕሬዚዳንት ነው እና የዛን ጊዜ ህገ መንግስትና ሸሪዓ ተጋጨ ብለው ስብሰባ ረግጠው የወጡትን ሰዎች ፈልጉና አምጡልኝ አለ። በዛ ሰዓት ውስጥ ክርክር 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 አንድ ሰዓት ሙሉ ተከራከረን፣ ከሱ ጋር ተከራከርንና ሁሉም እያንዳንዱ ሀሳብ እያነሳ ማሸነፍ እንደማይቻል ሲገባቸው ሀጂ መሐመድ ወሌን ተራ ሰጣቸውና እርሶስ ምን ይላሉ አላቸው። ኢህአዴግ ምን ሆኖ ነው ጫካ የገባው አሉት። ድሮ መብቴ ተነካ ብሎ ነው አላቸው። እኛም መብታችን ተነክቷል፣ ይሄ ካልተፈቀደልን አሉት። ሸሪያ ፍርድ ቤት ህገ መንግስት ላይ ሰፍሯል በተባለው መሰረት ከዛ በኋላ የመጅሊሱ ማስተካከል ጉዳይ በሚል ራሱን የቻለ ኮሚቴ ማዋቀር ግዴታ አስፈላጊ ነበር። ያንን ኮሚቴ ስናዋቅር እሳቸው ሰብሳቢ ያደረግናቸው፣ እኔ ምክትላቸው ነበርኩ። ግራዝማች አዲስ አላህ ይመራቸው እና ኢኮኖሚ ዘርፍ ምክትልም እኔ አስተዳደር ነው ያዝኩት። እሳቸው ኢኮኖሚን ያዙ። ሀጂ ወሌ በሊቀመንበርነት እንዲቀጥሉ አደረግ። በዚህ አይነት ጉዟችንን ጀመር። እቅዳችን፣ አላማችን፣ ፍላጎታችን የስልጣን ፍላጎት አልነበረም። ግን የእኛ የጣር ነው የሞከር ነው በሙሉ ጠንካራ እስልምና ጉባኤ ቢመሰረት ለአገሪቷ ለሰላሙ ለልማቱ ያለው ጥቅም ምን ይመስላል የሚለውን እሱን ለመተግበር አንዱ ዓላማችን ነበረ። ከዛ ቀጥሎ ደግሞ ሸሪያ ፍርድ ቤት መብት የተጣሰ ስለነበር በጊዜው ያንን የተጣሰ መብትን ለማስከበር ተብሎ ሆን ተብሎ የተሰራ እቅድ ስለነበረን ያንን ተግባራዊ ለማድረግ ነው የፈለግ ነው። በ1987 የአንዋር ግርግር ከመከሰቱ በፊት በወቅቱ በጊዜያዊነት ተዋቅሮ በነበረው መጅሊስ ሊቀመንበር ሆነው ነበር። የአንዋር ግርግር ባልሸነፍነትና ስሜታዊነት የተነሳ የተፈጠረው ችግር ሙስሊሙን ህብረተሰብ መለያየት፣ የእርስ በርስ አለመተማመንን አስከትሎ ለበርካቶች የእውቀት አባቶች እልቂት፣ ጉዳት፣ እንግልት፣ እስርና ስቃይ ዳርጓል። ይሁንና በወቅቱ በተፈጠረው አለመግባባት በተከሰተው ግጭት ገፈት ቀማሽ ከሆኑት አንዱ ሼህ መሐመድ ወሌ ነበሩ። የ87ቱ ተኩስ አንድ ግለሰብ ነው የጀመረው። በሽጉጥ አንዋር መስጊድ ውስጥ ግቢ ውስጥ ተኩሶ የጀመረው አንድ ግለሰብ ነው። ያን ግለሰብ ለምን ተኮስክ ተብሎ ሊይዙት ሲሯሯጡ፣ በዚህ መሀል ፖሊስ ሲቪል ለብሶ በጣም ተሰግስጎ ይጠብቅ ነበርና ያው እንዲነሳ የተፈለገ ነገር ስለነበረ ተኩስ ተጀመረ። ማአት ሰው አለቀ።
አዎ እንግዲህ እዛ ግዜ አሁን ያደረገው ሰው በኒ መስጂድ ነበሩ እንደውም ለከውኛ ወለ አንዋር አና መሐመድ አወር ረጃ መስገቡን ያስረክባለን ብለው ሲሉ እኔ ላኩ ሂድና ለግራዝ ማሻጅስ ንገር አልኩኝ። እኔ ራሴ ሲሄድ አብሰጎረብ ሲዘ ጥይት ይጮኋል ተመለሱ ተመለስኩ ስመለስ እሱም ሰሙ ነገርኳቸው። ያው ጥይት ተነሷል፣ ተኩስ ተነሷል፣ ጀምሮ ስራቸው እንግዲህ እኛም ፍለጋ ነው አሉ። እሳቸው ማወቁት ስለ ሸሪአ ስለተከራከሩ ማጭማሽ ችግር አለ እች እኛም ፍለጋ ነው አሉ። እሳቸው በዛ ነት እሳቸው በእኔ ናቸው ረብሻው አንዋር ነው። እንግዲህ አንድ ሰዓት ከምሽቱ አንድ ሰዓት ድረስ ያሁላ ተኩስ አለፈ። ሰው የሆነው ሆነ። ያ ነገር ሲከሰት ግን ሌሊቱን አጅወሌን ለመያዝ እስከ ቤታቸው ተቦረቦረ፣ መስጊዳቸው አልቀረም፣ ተደፈረ። ሌሊቱን በሙሉ ሲያድኗቸው ነበር ያደሩት። አጋጣሚ ሆኖ ግን ወዳልሆነ ቦታ ወይም ወደ ዘመድ ቤት ሂደው ተጠልለው ነበር። በሁለተኛው ቀን ለእኔ ተደወለልኝ በአጋጣሚ እንደዚህ እየፈለጓቸው እያደኗቸው ስለሆነ ምን ብናደርግ ይሻላል ሲሉኝ ያን ያስጠለሏቸውን ሰዎች አሁን በኋላ እንግዲህ ወደ ውጭ መውጣትም የማይቻል ስለሆነ ያለን እድል የነ ሲራጅ ሙሳ መሞትና መገደል ሰምተናል። ቢያገኙቸው እርምጃ ስለሚወስዱ እጃቸውን ቢሰጡ የተሻለ ነው፣ እኔም እሰጣለሁ አልኩ። ሁለታችንም ሄደን ወደ ማዕከላዊ እጃችንን ሰጠን። ማታውኑ ሁሉም ተሰብስበው ታሰሩ። የሚታሰሩበት ቀን አንድ ፖሊስ ከማዕከላዊ እየሮጠ መጥቶ ሀጂ መሐመድ ወሌ ቤት እንዳያድሩ አለኝ። ፖሊስ ነው፣ ስሙም አላስፈላጊ ነው። ምንድን ነው በቃ ያለከልካል፣ እየሮጠ መጥቶ ነው ቤት እንዳያድሩ አለኝ። አስረዳኛ በደንብ ማነህ አንተ ብለው መታወቂያው እንደዚህ ያሳየኝና ተመልሶ እየሮጠ እሱ እንዳለው እኔ ወስጄ ሌላ ቦታ ወሰድኳቸው። ማታውን ሊገደሉ ታስቦ ነበር፣ እሳቸውና ሌላ አንድ ሰው። ያኛው ሰውዬ ተገደለ። እሳቸው ቤት ባለመገኘታቸው በአጥር ዘለው ገብተው አልጋና በርሜል ሳይቀር ፈትሸው አጧቸው። አልጋ ስር፣ ቁምሳጥን ውስጥ፣ በርሜል ውስጥ ምናምን ሁሉ ፈትሸው አጧቸው። ቀን 4 ሰዓት ሲሆን ብዙ ሰው ሆነን ይዘን ሄደን አስረከብናቸው። ፊት ለፊት ማለት ነው። ያው እንደዛ ከሆነ የተሻለ ይሆናል በሚል ማለት ነው። እዛ ቀጥሎ ታሰሩ ታሰሩ። አሁንም አልቆመም። በሚታሰሩበት ጊዜ ብዙ እንትኖች እየወጡ እንኳን ታሰሩ አገር በጥብጠው ነበረ። እንዲህ እሳቸው ከማስተማር በስተቀረ ፖለቲካ ውስጥ አይገቡም፣ የዱንያ ስራ ውስጥ አይገቡም። ስለ ዱንያ ምን እንደሆነ አያውቁም። ፖለቲካ አይመለከታቸውም። እሳቸው ሁል ጊዜ ማስተማር ነው አላማቸው። ሊያዙ የወጡ ቀን የዛን ቀን እኛ እንዴት እንሆናለን አልኳቸው። አላህን ያዙ አሉ። እውነትም አላህ ሆነን። እሳቸው 3 ዓመት ሲታሰሩ አላህ ደገፈን፣ እከሌ ከሌ ሳንል አላህ ብቻ ደገፈን። አልሐምዱሊላህ ረቢል ዓለሚን። እሱም በጣም ነው አሁንም አስታውሳለሁኝ፣ አረሳም። የእሳቸውንም ቃል አረሳም፣ የአላህንም ስጦታ አረሳም። አልሐምዱሊላህ ረቢል ዓለሚን። አላህን ያዙ አሉ። አላህን ይዘን አልሐምዱሊላህ ለአላህ ሰጥተውን 3 ዓመት ታሰሩ። 3 ዓመት ሙሉ አብረን ቆየን ከርቸሌ ላይ። በኋላ በውስጥ የመከፋፈል ሁኔታ ተከሰተ። እሳቸውን ወደ ሽማግሌ ቤት ወሰዱ ሌሎቹ ጓደኞቻቸው ጋር፣ እኛን ደግሞ አንድ ክፍል አስቀመጡን። የመበታተን ሁኔታ ነበር የተካሄደው። ወደ ፍርድ ቤት በምንሄድበት ጊዜ አጋጣሚ በአንድ መኪና ነው የምንጫነው። ከእለት እለት የጥበቃ ክፍሉን ኃላፊ ስሙ መጥቀስ አልፈለኩም፣ ምን አለ ሰውዬ ትልቅ ሰው ናቸው፣ አሊም ናቸው፣ መሪያችን ናቸው፣ ለእሳቸው አንድ መኪና አዘጋጅታችሁ በመኪና ብትወስዷቸው፣ በኦቶሞቢል መኪና አልኩት። እስከሚበቃው ድረስ ሳቀና
እናንተ እኮ ወንጀለኞች ናችሁ አለኝ። ያንኑ መርማሪ ያለውን ደገመው። ይሄም የጥበቃ ክፍል ኃላፊ ነበር። ያው ታጋዮች ናቸው ሁሉም ታውቃለህ። ስለዚህ እና አልኩት እናንተ ሹመት ስታገኙ በዚች ሊያፌዝ ነው ሹመት ስታገኙ ወደፊት ይችን ሀገር ሙስሊሞች ስታስተዳድሩ ምናልባት እስረኞችን በሄሊኮፕተር ታመላልሱ ይሆናል አለኝ። በዚች ቃላት እኛ ሄሊኮፕተር ቀርቶ እኛ መኪና ነው ያን ጊዜ የምናዘጋጀው አንቶ የተባለ መኪና እንደናንተ ያለውን ከሰን የምናቀርብበት ጊዜ ሊመጣ ይችላል ብዬ ስለው አሁንም እኮ አትመለስም አንተ ከድሮም ጀምሬ አፍሪካ ቀንድ ጋዜጠኛ መቼ ትመለሳለህ ለምላስ ብሎ አሾፈብኝ። እኔው መጨረሻውም ያም ሰውዬ ራሱን አጠፋ እንደሰማሁት ከሆነ። ስለዚህ በእኛ ጉዳይ የተሳተፈ ሁሉ አንዱም አልወጣለትም አላለፈለትም ሁሉም የሥራውን አገኘ ማለት ይችላለሁ። እና ለማንኛውም ቆይታ አርገን የሶስት ዓመት ቆይታ በሶስት ዓመት በኋላ ብይን ተሰጠ። እንዳውም ተከላከሉ ትባላላችሁ ተብሎ በውስጥ መረጃ የመጣልኝ እኔ በእለቱ እናንተና ናጆሌ ተከላከሉ ትባላላችሁ የሚል ነገር ነበር የሰጡን። ወደዛ ሳንሄድ ብይናችን በነፃ እንድንለቀቅ ሆነ። እንግዲህ ዲን አልኢስላም ደግሞ ስታስተምር ከፖለቲካ ነፃ የማይሆንባቸው ቦታዎች አሉ። አስተዳደርም ንግዱም ሁሉም ነገር ይመለከተዋልና እስልምና ማለት ነው። ያንን እችን እንደዚህ እያደረጉ እያወጡ ፖለቲከኛ እንደሆኑ እያደረጉ ወይም ሌላ ነገር እያሉ ሲያስወሩባቸው አሁን ወደ የት ሆነ የእሳቸው የማስተማር እንትናቸው ኢትዮጵያ ውስጥ እየተዳከመ መምጣቱን ሲያዩ እዛ እስር ቤት ሆነው ኢትዮጵያ ውስጥ አሁን በበቂም ማስተማርም አልቻልኩም ለዛውም እስር ቤት ገባው ደግሞ አሁን አላህ ደና ካወጣኝ እዚህ ሀገር አላስተምርም አሉኝ። የት ይሄዳሉ? በሰፊው አሁን ኢንተርኔት የሚባል ነገር መጣ አይደል እንዴ? በሰፊው ማስተማር የሚችልበት ነገር ወደ ሌላ አገር ሄጄ አስተምራለሁ አሉኝ። ሳውዲ ሄደው በሰፊው ለዓለም ነበረ ትምህርት ሲያስተላልፉ የነበሩትና በጣም ብዙ ግጅት አዘጋጁላቸው እዛ ያሉ ወጣቶች። ያንን ብዙ የማስተማር እንትናቸውን የተወጡ ይመስለኛል። አንድ ቀን ደወልኩላቸውና ገና እንደሄዱ አጎቴ ምን እየሰራችሁ ነው? ያ ሁሉ እዚህ እያስተማራችሁ ነበር፣ አሁን እዛ ሰው ሀገር ላይ ምን እየሰራችሁ ነው አልኳቸው። አረቦችን አረብኛ እያስተማርኩ ነው አሉኝ። ከዛ ሲወጡ የኩላሊት በሽታ ታመው ነው የወጡት። የመጀመሪያውን ሁለት ቀን በጣም ከባድ ህመም ነበረው። የምታስታውሱ ከሆነ ፊታውራሪ መሐመድ ረህመቱም ከእስር ቤት ሲወጡ እንደዚሁ በሴም አይነት ፕሮብሌም ነበር። ፕሮፌሰር አስራትም ይኸው በሽታ ይመስለኛል እዛ አንድ ቦታ ላይ ነበሩ፣ ከርቸሌ አንድ ክልል ላይ ነበሩ። ዘ ሴም ዴይ ነው የተለቀቁት። የተለቀቁበት ምክንያትም ያው በነፃ ነው የተለቀቁት። ሶስት አመት አስረው ምንም አላገኘንባቸውም ብለው በነፃ ነው የለቀቋቸው። የሚገርም ምክትላቸውን እኮ 7 አመት ተፈርዶበታል፣ 18 አመት ተፈርዶበታል። ግን እነዚህ ሰዎች ምን አቅም ሰዋቸው ነው ኩላሊታቸው ፌል ያደረገው? ፌል ነው ያደረገው። በወቅቱ አባቴ በጣም ታመሙ። የአሁኑ የሳዑዲው ንጉስ መሊክ ሰልማን በጣም እናመሰግነዋለን፣ የወቅቱ የሪያድ አስተዳደር ነበረ። በሱ ኃላፊነት በሱ ስፖንሰርነት ሼክ ኢብኑ ባዝ ረህመቱላህ አለይ በጻፉት ደብዳቤ ሕክምና አገኙ። 2 አመት አካባቢ የፈጀ ሕክምና ታከሙ፣ ጨረሱ። ሕክምናቸውን ሲጨርሱ ወደ ኢትዮጵያ መጡ። እውቀት አዳዋሪነትን በእርሳቸው ልክ የተጠነጠናለ ቢባል እምብዛም ነው። ከቶም ሐመልማል ገጽታቸውን የጠባው ለእውቀት ብዝነታቸው ነው። ሃይማኖታዊና መንፈሳዊ እውቀቶችን የገበዩባቸው ሊቃውንታትም መንፈስን አባብተው ልብን የሚያሸልቡ ከባዳ አዋቂዎች መሆናቸው ሼህ መሐመድ ወሌ የሕይወት ማሳ ውስጥ ብዙ ፍሬ አስገኝቶ ብሶታቸውንም አዘንግቷል። ትኩስነታቸው ቀዝቅዞ የሰከነ ሕይወት የመምራት ተስፋ በዓይናቸው ሲዞር ጣትነትን ፈጅተው ውሃ አጣጭ መፈለግ እሳቤ ጎበኛቸው። ወልደው አሳድገው ልጆቻቸውን እንደ ሕዝቡ ከመንከባከብ ባለፈ ቤተሰቤ ብለው አላቋጠሩም፣ ስጋዬ ሲሉም አላዳሉም። ሼህ መሐመድ ወሌ ዝንፍታን አያውቋትም። ስለ ባህሪ ምን ይናገራለህ? በጣም ጥሩ ባህሪ፣ በጣም ጥሩ ባህሪ ነበራቸው። ሱብሓነላህ። አላህ ይዘንላቸው፣ አላህ ይራህምላቸው። በጣም ለሁሉም እኩል ነው። እሳቸው ለልጆቻቸውም ለደረሶቻቸውም ለሁላችንም እኩል ነበረ። ሱብሓነላህ። ምንም ዱንያ ነገር ሳይገርማቸው አላህን ያዙ።
አንድ ነገር ስንጠይቃቸው እኔን አይደለም የምትጠይቁት አላህን ነው አላህን ጠይቁ እንዳሉን ሱብሃንአላህ ሰዓቱ ደረሰ። ሐጂ መሐመድ ወሊ ቤተሰብ የላቸው ነበር። ሐጂ መሐመድ ወሊ ልጃቸው ኪታባቸው ነው ልጅ ብለው የሚቀበሉት ኪታባቸው ነው። ቤተሰብ የምትለኝ ከሆነ ሙስሊሙ ማህበረሰብ ቤተሰባቸው ነው። ሂ ዶንት ኬር እኔ አንተ ሸብሬ ማንም ልጅ ነው እሳቸው ጋር እኔ ካንተ ምንም አይነት ለውጥ የላቸው። እንተናቸው ማህበረሰብ ነበር ልጆቻቸው ኪታቦቻቸው ነበር እንጂ ይሄ ለልጅ እቤት የላቸው። ቦሌ ኤርፖርት በር ላይ የዛሬ መጨረሻ ይሄዱ ጊዜ ስኳራቸው አሟቸው ነጠላ ጫማ ገዝተንላቸው ነበር በስድስት ብር። በዛ ነጠላ ጫማ ሁለት አመት ሐረም ውስጥ ተቀምጧል። አፈጣጠራቸውም ሃይባቸውም አቋማቸውም ሁኔታቸውንም ስታይ ደግሞ ማራኪ ነበሩ ማለት ይችላል። ባለባበሳቸው በሃይባቸው በቁመታቸው ማለት በአሁን አንዳንድ ሰው ኢልም ኑሮት ምናልባት የሚኖረው አለባበሱን ስታይ አቋሙን ስታይ ትንሽ የማትደፍረው ሁኔታ ነው። የሐጂ ወሊ ግን ይማርካሉም ያስደነግጣሉም ደስ ይላሉም ስታያቸው። የሃይማኖት መሪ መሆናቸው ችሎታ ያላቸው መሆናቸውን እዛ ላይ ነው የሚያንጸባርቁት። ሼህ መሐመድ ወሊ ፈገግታ ከፊታቸው የማይጠፋ አሊም ነኝ ብለው ካባያዙልኝ የማይሉ ትሁት ተጫዋች ደግና የዋህ አሊም እንደነበሩ ብዙዎች መሰክራሉ። በመጨረሻዎቹ ሁለት ዓመታት ሼህ መሐመድ ወሊ በጅዳ ከተማ ከፍተኛ ዕውቅና ያገኙበትና የመኖሪያ ፍቃድ ተሰጥቷቸው በጅዳ ብቻ ሳይሆን በአውሮፓ በአሜሪካና በካናዳ የሚገኙ ኢትዮጵያውያን ሙስሊሞችን በኢንተርኔት ያስተማሩበት ወቅት ነበር። ሳውዲ ዜጎች ሼህ መሐመድ ወሊ ያላቸውን ብቃት በማጤን በመካ ከተማ ኡመል ቁራ ዩኒቨርሲቲ እንዲያስተምሩ አድርገዋል። የትምህርት ችሎታቸውን በተለይ እስልምና ፍልስፍና የሚለውን ያንን ያሟላ ሳውዲያዊ ምሁር የለም በዩኒቨርሲቲ ውስጥ ደረጃ ማለት ነው። ያንን ሲሰማ እንዴት ይሄን የመሰለ ዕውቀት ይዘህ በአራት ማዕዘን ታፈነህ ትኖራለህ? አንተማ ወደ መካ ዩኒቨርሲቲ ሄደህ በአስተማሪነት መግባት አለብህ። ለሳውዲ ወጣቶች ይሄንን ያለህን ችሎታ ማስተላለፍ አለብህ ብሎ ጠየቃቸው። እኔም ነገሩኝ አረ እንደዚህ ያለ ጥያቄ መጥቶልኛልና ደምን ይመስላል ሲሉኝ ምን አለ ሄዶ ያስተምሩ አልኳቸው። ችሎታውን እንግዲህ ኢትዮጵያኖች ሳይጠቀሙባቸው ሳውዲዎች ሊጠቀሙባቸው ነው ማለት ነው። ስለዚህ ማስተማር ጀመሩ እዛ መካ ዩኒቨርሲቲ። ፍቅርን ጥበብን በየመልኩ እየጎዘጎዙ ተጽዕኖአቸውን በሰዎች ላይ ረጭተዋል። ባሪያነት የሀበሻን የኑረት ውል ሰብረዋል። አዲስ የለውጥ ጎራና ጮራ ሁነውም በግዝፈት ደምቀዋል። በርግጥ የመምህራኖቻቸው ስብዕና በእርሳቸው ላይ ጎልቶ ይታያል። በጠቢብ ቀራጺ ሕይወታቸው መልክ እንዳገኘም ይታማል። ግን ደግሞ ሰነፍ ነፍስ አልነበራቸውም። ትትርናቸው የሚታሙም አይደሉም። እናም በወል ጥረት በጋራ ትጋት የላቀ ደረጃ እንደተቀናጁ እሙን ነው። መቼም የመጽሐፍ ፍቅር የዘመኑን አማራጮች ተጠቅመው እውቀቶችን ማድረስ እንደ እርሳቸው የተዋሃደው ነበር ማለት ይቸግራል። ሼህ መሐመድ ወሊ በሺዎቻቸው የተጣለባቸውን ከፍተኛ ድራ ለመወጣት ከአርባ ዓመት በላይ ታግለዋል፣ አስተምረዋል፣ መክረዋል፣ ዘክረዋል። በዚህ ሂደትም በርካታ ተማሪዎችን አፍርተዋል፣ ህዝበ ሙስሊሙን አገልግለዋል። ነጃሽን አቋቋም 84 ዓመተ ምህረት ነጃሺ ኦዲዮ ቪዥዋል ብለን ከፈትን። የመጀመሪያውን ማለት ነው። የመጀመሪያውን በአማርኛ ቋንቋ ካሴት 13 ካሴት ኢትዮጵያ ውስጥ የተበተነው የእሳቸው ነው። ሀገር ውስጥ ተቀድቶ በስነ ስርዓት ተቀድቶ እንዲህ ዝም ብሎ በየጁምአ በየመድረክ እየተቀዳ የአምስት ደቂቃ የአስር ደቂቃ የሚለቀቀው አይነት ሳይሆን ሙሉ ካሴት በፕሮግራም ተሰርቶ 13 ካሴት ማስተማሪያ የመጀመሪያው የእሳቸው ወጣ። እንዲህ እያለ ቀጠለ። ወደ ቢላል መጽሔት ገባን። የቢላል መጽሔት ዋና አዘጋጅ ሆነው ረጅም ጊዜ ሰሩ፣ ወደ ሁለት አመት ተኩል። ብዙ ክሳቦች ሳሊፋት ብዙ አላቸው አልታሰማም። የታሰመው የመናቂቦ ኢትዮጵያ የዑለማዎች የወልዮች ታሪክ እሱ ብቻ ነው። ሌላው ይታሰማል ተብሎ
በዝግጅት ላይ ነው። በመጨረሻም በበርካታ ሺህ የሚቆጠሩ ኢትዮጵያውያን ከጅዳ ከጧይፍና ከአካባቢው ከተሞች በስርዓተ ጸሎቱና ቀብሩ በተገኙበት በእመት ሂጅጀተል ኩብራ የምእመናን እናት መካነ መቃብር ጥቂት ሜትር ርቀት ላይ አላ በሚባለው መካነ መቃብር እንዲያርፉ ተደርጓል። ሸሙሐመድ ወሌ የታላቆች ታላቅ መካነ መቃብር ማረፋቸው ለመላው ኢትዮጵያውያን ሁሉ ኩራት ነበር። እንግዲህ የመካ ዩኒቨርሲቲ ውስጥ ያስተማሩ ያሉ ስኳሩ ቀንበቀስ እየጨመረ መጣ። እሳቸው የመመለሱ ሁኔታ ፍላጎት አልነበራቸው ወደዚህ ዛው ከተሉ። እኔ ግን መመላለስ ጀመርኩ በአጋጣሚ። ከዛ በኋላ የህልፈታቸው ጊዜ እየተቃረበ መጣ። ህመሙም እየተጠነከረባቸው መጣ። በህልፈታቸው በመከሰቱ እንግዲህ ትልቅ ሀዘን ተሰማኝ። እዚህ ነበርኩ በአጋጣሚ መካላለው ላሳዳጌ ለሐጅ ስራጅ ካሚል ደወልኩለት። እሱ ነው እንግዲህ የሥነ ሥርዓቱን ያሸኛኘቱን ሁኔታ ያቀናበረው ያዘጋጀው። ከጣይፍም ከመዲናም ከሁሉም የቀረ የለም። ሁሉም ተሰባስቦ አጋጣሚ እንግዲህ ጅዳ የሞተ ሰው ጅዳ ነበር መቀበር ያለበት። ግን የእሳቸው እድል ሆነና እንዴት ሸህ መሐመድ ወሌ ጅዳ ውስጥ ይቀበራሉ፣ መካ ነው መቀበር ያለባቸው የሚለው ውሳኔ ተላለፈ። ወደዛ ለመተላለፍ ልዩ ፍቃድ ይጠይቃል። በአጋጣሚ መካ የሞተ ሰው ጅዳ የሞተ ሰው ወደ መካ ሄዶ እንዲቀበር እንዲሰገድበት ሀረም ውስጥ ልዩ ፍቃድ ይሻል። ያ ልዩ ፍቃድ ተዘጋጀ። አሁን በኢሻ ሶላት ነበር የተሰገደባቸው። ኢሻ ሶላት ላይ ሳዑድ ሽረይም የሀረሙ ኢማም ነው የሰገደባቸው። አሁን ካሰላመተ በኋላ ዞር ብሎ ሲያይ የህዝቡን ብዛት ሲያይ ይሄ ሰውዬ ምንድን ነው ባግራውንዱ እንደዚህ ሁሉ የሚሸኘው ህዝብ የበዛበት ምናምን ብሎ ሲናገር፣ ወንድሜ ይሄማ በሀበሻ ውስጥ ትልቅ አሊም ነበር ሙፍቲ ነበር ምናምን ብሎ ነገሩት። ተጨማሪ ዱዓ አረገላቸው ወደ ካዕባ ዘወር በማለት። ይሄ አይደለም ተአምሩ። አሁን መካ መዓላ ውስጥ እንግዲህ በዘርፍ በዘርፍ ነው መቃብር የሚመደበው። ከፊሉ በስድስት ወር ከፊሉ በአመት ይከፈታል፣ ሌላ ሰው ይገባበታል። የእሳቸው ኮታ ሼክ መሐመድ አልኹለይፊ የሐረሙ ኢማሞች የሚቀበሩበት አካባቢ ነበረ። ከከልጃ ቀብር ቢያንስ ቢያንስ ከ15 እስከ 20 ሜትር ነው የሚርቀው። እዛ ነበር የእሳቸው ነሲብ ድርሻቸው ማለት ነው። እዛ ቦታ መቀበር ማለት እንግዲህ የሐረሙ ኢማሞች ታዋቂ ግለሰቦች ብቻ የሚቀበሩበት ነው። ሐጅ ወሌ ስራቸው መሰከረ ብለን የምንለው ምን ያለ እስልምና እንዲታገሉ አላህ ሱብሃነሁ ወተዓላ ጥሎ አልጣላቸውም። እዛ በድጋሚ የማይቀበር የማይለወጥ ቀብር ላይ ነበር ያረፉት ማለት እንችላለን። እንግዲህ ከነ ኢማም አልኹለይፊ ጎን እዛ ነበር እንዲያርፉ የተደረገው። ስራቸው መሰከረ። ከሰውነትም ከሙስሊምነትም በታች ስላለ ራስነት መቆርቆርና መነቋቆር እንደማናችንም ያሳፍራል፣ ታሪክና እሴታችንን ይጣረሳል። ለዚህ ደግሞ የሼህ መሐመድ ወሌ ህይወት ይህንን ይመሰክራል። ኪሱን ዓላማ ድሎቱን መለኪያ ያደረገውን ያለፈውንና መጪውን ትውልድ ይገስጻል። እንደ ባነነ የተኛ ቱጃር በሆነ ማግስት የመሰከነ ሀብታሙን ወገኔን ታሪካቸው በፈለግነቱ ይሰቅዛል። እናም ምንዳቸውን ያብዛላቸው ያስብለናል። ወደሚበጀው ባሪያነት ተምሳሌት እንዲሆኑ ተመኝን። ውድ ተመልካቾቻችን የኒህን ታላቅ የእውቀት አባት የህይወት ታሪክ በአጭሩም ቢሆን ወደ እናንተ ለማድረስ ሞክረናል። አዘጋጅ ያቀረብኩላችሁ እኔ ሙስጠፋ መሐመድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። መልካም ቆይታ እንዲሆንላችሁ ተመኝቻለሁ።